ሰላም ጤና ይስጥልኝ የተወደዳችሁ የቤተቾ ቤተሰቦች፣ የዛሬው ለታዊ ዜናዎች ማቅረባችንን ጀመርን። አብራችሁን ቆዩ። የፌደራሉ መንግስት የትግራይን ችግር በውይይት ለመፍታት እንደሚፈልግ አስታወቀ። የውጭ ጉዳይ ሚኒስትሩ ደመቀ መኮንን የትግራይ ወቅታዊ ሁኔታን በተመለከተ ተቀማጭነታቸው በአዲስ አበባ ለሆኑ የዲፕሎማቲክ ማህበረሰብ አባላት ማብራሪያ ሰጥቷል። አቶ ደመቀ የኢትዮጵያ መንግስት በትግራይ የተከሰተውን ቀውስ ለመፍታትና ዘላቂ ሰላም ለማስፈን በህጋዊ መንገድ ከተመዘገቡ ፖለቲካ ፓርቲዎች፣ ችግሩን ለመፍታት ፈቃደኛ ከሆኑ የህወሓት ባለስልጣናት፣ ከሲቪል ማህበረሰቡና ከአገር ሽማግሌዎች ጋር ለመወያየት እንደሚፈልግ ተናግሯል። ድጋፋችሁን እንፈልጋለን፣ እንድትረዱንና ወዳጅነታችሁን እንሻለን ሲሉ ምክትል ጠቅላይ ሚኒስትሩና የውጭ ጉዳይ ሚኒስትሩ ደመቀ መኮንን ለዲፕሎማቶቹ ጥሪ አቅርቧል። አቶ ደመቀ መኮንን የህወሓት ቡድን ከፌዴራል መንግስት ጋር ያለውን ልዩነት በሰላም ለመፍታት ፈቃደኛ ሳይሆን በመቅረቱ ለተፈጠረው ጦርነት ምክንያት መሆኑን አስረድተዋል ሲል ቢቢሲ ዘግቧል። በትግራይ ክልል የነዳጅና የገንዘብ እጥረት መከሰቱ ተገለጸ። የተባበሩት መንግስታት ድርጅት የሰብአዊ እርዳታ ማስተባበሪያ ቢሮ ኦቻ በትግራይ ክልል የነዳጅና የጥሬ ገንዘብ እጥረት መከሰቱን የሚያመላክቱ ሪፖርቶች ደርሰውኛል ብሏል። ኦቻ የነዳጅና የገንዘብ እጥረቱ የሰብአዊ እርዳታ ስራውን የበለጠ አስቸጋሪ ሊያደርገው እንደሚችል ገልጿል። ባለፈው ሰኞ ሰኔ 21 ቀን 2013 ዓ.ም የኢትዮጵያ መከላከያ ሰራዊት ከትግራይ ክልል ለቆ እንደወጣና አካባቢዎቹ በህወሓት እጅ መግባታቸው ይታወሳል። ኦቻ ባወጣው ሪፖርት ላይ እንዳሰፈረው በትግራይ ያለው ተለዋዋጭ ሁኔታ ከግምት ውስጥ ቢገባም ከአጋሮቹ በክልሉ አንጻራዊ ሰላም እንዳለ መረዳቱን አመልክቷል። በክልሉ የቴሌኮሙኒኬሽን፣ የኤሌክትሪክ ብሎ መሰል መሰረታዊ አቅርቦቶች ተቋርጠው ይገኛሉ ሲልም አክሏል። ወደ ትግራይ ክልል የሚወስዱ አራቱ መግቢያና መውጫ በሮች ዝግ መሆናቸውን ብሎም የትራንስፖርት እንቅስቃሴ እንደቆመ ኦቻ ተረድቻለሁ ብሏል። የእርዳታ ሰራተኞችም በሳተላይት ስልክ ላይ ተመስርተው እንደሚገኙ አክሏል። ይህ አገልግሎት በመቀሌ ውስጥ ባሉ ሰራተኞች ብቻ የተገደበ ነው። ገለልተኛ ብሔራዊ የኢኮኖሚ ምክር ቤት ስራውን ማከናወን እንዳልቻለ ተነገረ። በጠቅላይ ሚኒስትር አብይ አህመድ መንግስትን በቁልፍ የኢኮኖሚ ጉዳዮች እንዲያግዝ የተቋቋመው ገለልተኛ ምክር ቤት በውስጡ በተፈጠረ አለመግባባት እስካሁን ወደ ስራ መግባት እንዳልቻለ ዋዜማ ሬዲዮ ዘግባለች። በኢኮኖሚ ዘርፍ በአገር ቤትና በውጭ ሀገር የካበተ ልምድ ያላቸውን ባለሙያዎች ያካተተው ምክር ቤት በአባላቱ አለመግባባት ሳቢያ ላለፉት 6 ወራት ወደ ታሰበለት ስራ መግባት አልቻለም። ይልቁንም አለመግባባቱ ተባብሶ ምክር ቤቱን በጊዜያዊነት ሲመሩ የነበሩት ዶክተር ዮናስ ብሩ ራሳቸውን ከምክር ቤቱ ኃላፊነትና አባልነት አግልለዋል። በምክር ቤቱ አባላት መካከል አለመግባባቶች የጀመሩት የተወሰኑ የምክር ቤቱ አባላት ገለልተኛ የኢኮኖሚ ምክር ቤቱን በሰብሳቢነት መምራት ያለባቸው ሀገር ውስጥ ያሉ የምክር ቤቱ አባላት እንጂ መኖሪያቸውን ውጭ ሀገር ያደረጉት አይደሉም የሚል ጥያቄን አንስቷል። ዶክተር ዮናስ ራሳቸውን ካገለሉ በኋላ ቀሪ ገለልተኛ ብሔራዊ የኢኮኖሚ ምክር ቤት አባላት ምርጫ ማካሄዳቸውም ተሰምቷል። የተከዜን ድልድይ ያፈረሰው ህወሓት ነው ሲል የአስቸኳይ ጊዜ አዋጅ መረጃ ማጣሪያ አስታወቀ። በትላንትናው ዕለት የተከዜ ድልድይ መፍረሱን ዓለም አቀፍ የነፍስ አድን ኮሚቴ መረጃውን ይፋ ካደረገ ጀምሮ በጉዳዩ ዙሪያ የተለያዩ አስተያየቶች ሲሰጡ ቆይቷል። በዛሬው ዕለት የአስቸኳይ ጊዜ አዋጅ መረጃ ማጣሪያ የትግራይ አርሶ አደሮች የመኸር ግብርና እንዲያከናውኑ ለመደገፍ የወጣውን የሰብአዊ የተኩስ አቁም ስምምነቱን ውድቅ ያደረገው ህወሓት የተከዜ ድልድይን ሆን ብሎ ወደ ክልሉ የሚወስደውን የእርዳታ መስመር ለመገደብ አውድሞታል ሲል አስታውቋል። መንገዱ ወደ ትግራይ አቅርቦቶች ከሚገቡበት አንዱ እንደነበር ገልጸው ድልድዩ በመውደሙ የሚደረገውን የእርዳታ ማድረስ ጥረቱ ከበፊቱ እጅግ በከፋ ሁኔታ እንዳያስተጓጉለው ተሰግቷል። ምርጫ ቦርድ ውድቅ አድርጎት የነበረው የምርጫ ውጤት እንዲቆጠር ተወሰነ። በኦሮሚያ ክልል ነገሌ ምርጫ ክልል አንድ እጩ ፎቶግራፋቸውንና ስማቸው በምራጮች ድምፅ መስጫ ወረቀት ላይ አለመካተቱን ለምርጫ ቦርድ በማመልከታቸው ታግዶ የነበረው የምርጫ ውጤት እንዲያዝ ተወስኗል። የኢትዮጵያ ብሔራዊ ምርጫ ቦርድ ዋና ሰብሳቢ ወይዘሪት ብርቱካን ሚደቅሳ ትላንት በሰጡት መግለጫ ቦርዱ የግል ተወዳዳሪው ያቀረቡትን ቅሬታ ተከትሎ እንዳይካሄድ ወስኖ እንደነበር አስታውሷል።
ይሁን እንጂ ቦርዱ ምርጫው እንዳይካሄድ የጣለውን ክልከላ መልእክት በተለያዩ ምክንያቶች በመዘግየታቸው ምርጫው በ105 የምርጫ ጣቢያዎች መካሄዱ አስታውቋል። አሁን ግን የግል ተወዳዳሪው በእርሳቸው ምክንያት ምርጫው እንዲስተጓጎል እንደማይፈልጉ ማመልከታቸውን የቦርዱ ሰብሳቢ ወይዘሪት ብርቱካን ተናግረዋል። የግል ተወዳዳሪው ምርጫው በእኔ ምክንያት ምርጫ አስተጓጎልን በማለት ምርጫው እንዲቀጥል በጽሑፍ ማሳወቃቸው ተገልጿል። በዚህም መሰረት የግል እጩ በነጻ ፈቃዳቸው ውሳኔ በማሳለፋቸው ምርጫ ባልተደረገባቸው ጣቢያዎች ምርጫው በአጭር ጊዜ ውስጥ እንደሚካሄድ ሰብሳቢዋ ተናግረዋል። በነገሌ ምርጫ ክልል 139 ጣቢያዎች ያሉ ሲሆን ምርጫ የተካሄደባቸው በ105 ጣቢያዎች ነው። ምርጫ የተደረገባቸው የ105 ምርጫ ጣቢያዎች ውጤትም እንደሚያዝ ያሳወቁ ሲሆን በቀሪ 34 የምርጫ ጣቢያዎች ደግሞ በጥቂት ቀናት ውስጥ እንደሚካሄድ ተናግረዋል። በሱዳን አቤ ግዛት ውስጥ የሚገኘው የኢትዮጵያ ሰላም አስከባሪ ኃይል የክብር ሽኝት እንዲደረግለት እንደምፈልግ የኢትዮጵያ አስታወቀች። ሱዳን ውስጥ የሚገኘው የኢትዮጵያ ሰላም አስከባሪ ኃይል ሱዳን ለቆ እንዲወጣ መጠየቋን ተከትሎ ኢትዮጵያ ሰላም አስከባሪው ኃይል የክብር ሽኝት እንዲደረግለት እንደምፈልግ አስታውቃለች። በምስራቅ አፍሪካ የተባበሩት መንግስታት የፖለቲካና የሰላም ግንባታ ዳይሬክተሩ ከውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ጋር ባደረጉት ውይይት በአቤ ግዛት ስላለው የኢትዮጵያ ሰላም አስከባሪ ኃይል ውይይት መደረጉን የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ተናግረዋል። የሰላም ጥበቃ ኃይሉ ከሱዳን እንዲወጣ ከሱዳን በቀረበው ጥያቄ ላይ ውይይት መደረጉን አንስተው ኢትዮጵያን ጨምሮ ከባለድርሻ ሀገራት ጋር ውይይት ተደርጎ በኢትዮጵያ በኩል የተሰጠው ምላሽ የተላኩት ሰላም አስከባሪዎች መውጣትም ካስፈለገ ተገቢና ተመጣጣኝ አክብሮት ተሰጥቷቸው መውጣት እንዳለባቸው የውጭ ጉዳይ ሚኒስትሩ ለዳይሬክተሩ ማሳወቃቸውን አምባሳደር ዲና ተናግሯል። በተባበሩት መንግስታት ድርጅት ውስጥ አንዳንድ የሰላም አስከባሪ አባላት የጥገኝነት ጥያቄ ማንሳት ደንብን ያልተከተለ እንዲሁም በተባበሩት መንግስታት ድርጅት አሰራር ጭምር ተቀባይነት እንደሌለው መናገራቸውን አስታውቋል። የጸጥታው ምክር ቤት በህዳሴ ግድብ ላይ ሶስቱ ሀገራት ወደ ውይይት እንዲመለሱ ከማድረግ ውጪ ሌላ መፍትሄ እንደሌለ ገለጸ። በወቅቱ የፈረንሳይ ፕሬዝዳንትነት የተሰበሰበው የመንግስታቱ ድርጅት የጸጥታው ምክር ቤት በኢትዮጵያው ህዳሴ ግድብ ላይ መክሯል። በመንግስታቱ ድርጅት የፈረንሳይ አምባሳደር ኒኮላስ ደሪቨሪ ለምክር ቤት አባላቱ በሰጡት ማብራሪያ ኢትዮጵያ፣ ሱዳንና ግብጽ በህዳሴ ግድብ ላይ የገጠማቸውን አለመግባባት በውይይት እንዲፈቱ ከማድረግ ውጪ ሌላ መፍትሄ እንደሌለ ገልጿል። አምባሳደሩ አክለውም ምክር ቤቱ ሶስቱ ሀገራት ልዩነቶቻቸውን በውይይት እንዲፈቱ ከማግባባት ባለፈ ሌላ የሚያደርገው ነገር አለ ብዬ አላስብም ማለታቸውን ሮይተርስ ዘግቧል። ምክር ቤቱ ከአንድ ሳምንት በኋላ በድጋሚ በግድቡ ዙሪያ ሊወያይ እንደሚችልም ዘገባው አክሏል። ኢትዮጵያ በህዳሴ ግድብ ዙሪያ በሶስቱ ሀገራት ያለው ልዩነት በአፍሪካ ህብረት ብቻ እንደሚፈታ ማስታወቋ ይታወሳል። የቻይና ኮሚኒስት ፓርቲ ጦር ኃይል የአንድ ቢሊዮን የቻይና ህዝቦችን ህይወት መቆጣጠር እንደሚችል ተናገረ። የቻይና ፕሬዝዳንት ጂ ቺንፒንግ የቻይና ኮሚኒስት ፓርቲ የመቶኛ ዓመት ምስረታ በዓልን አስመልክቶ በታይናን ሚን አደባባይ በተደረገው ወታደራዊ ስነ ስርዓት ላይ ተገኝተው ቻይናን ለመጉዳት የሚያስቡ ጠላቶቻችን የህዝቦቻችንን ህይወት ምን ያህል መቆጣጠር እንደምንችል ያላዩ ናቸው፣ ጭንቅላታቸውን ክፍት አድርገው አቅማችንን ያስተውሉት ሲሉ ተደምጧል። የቻይና ህዝባዊ ሪፐብሊክ እንደ አውሮፓውያን አቆጣጠር በ1949 ከተመሰረተ ጀምሮ አገራችን በማኦ ዜዱንግ ጊዜ የነበራትን ብሔራዊ ክብር እናስቀጥላለን፣ አሁንም ዜጎች ብሔራዊ ጥቅምን በማስቀደም ኢኮኖሚያችን እንዲያድግ ላደረጋችሁት አስተዋጽኦ ምስጋና ላቅ ያለ ነው ብሏል። የቻይና ኮሚኒስት ፓርቲ መቶኛ ዓመት ምስረታ ሲከበር በርካታ ሙዚቀኞች በማርሽ ባንድ ታጅበው ከወታደራዊ ትርኢቱ ጋር በዓሉን ሲያደምቁ ታዳሚዎችም እኛ የኮሚኒዝም ወራሾች ነን የሚል መፈክር ይዘው መውጣታቸው ታውቋል።